የኬንያን ፕሬዝዳንታዊ ምርጫን ያሸነፉት የፕሬዝዳንት ዊሊያም ሩቶ በአለ ሲመት በዛሬ ሁለት ተከናውኗል በረዕሰ ከተማ ናይሮቢ ካሳራኒ ስታዲየም በተከናወነው በዚሁ በአለ ሲመት ላይም የኢፌድሪ ጠቅላይ ሚኒስትር አብይ አህመድ ዛሬ ማለዳ ወደ ናይሮቢ በማቅናት መታደም ችለዋል ከጠቅላይ ሚኒስትር ጽፈት ቤት የተገኘው መረጃ እንደሚጠቁመው በጠቅላይ ሚኒስትር አብይ የተመራው የኢትዮጵያ ልውክ በበአለ ሲመቱ ላይ ከመታደሙ አስቀድሞ ከዩጋንዳው ፕሬዚዳንት ዩሪ ሙሴቬኒ ጋር ተገናኝቶ በሁለቱ ሀገራት የሁለትዮሽ ና ቀጠናዊ ጉዳዮች ዙሪያ መክሯል ተመልካቾች የኬንያን ፕሬዚዳንቱ የበአለ ሲመት በተመለከተ ወደ ኋላ ላይ በዝርዝር የምንመለስበት ይሆናል የአዲስ አበባ ከተማ የመሬት ይዞታ ምዝገባና መረጃ ኤጀንሲ ከ አስር ሺህ በላይ ለሚሆኑ ባለ ይዞታዎች ዲጂታል የይዞታ ማረጋገጫ ሰርተፍኬት ሊሰጥ መሆኑ ተነገረ ብቁ የሆኑና በካደስተር ሲስተሙ የተመዘገቡ ባለ ይዞታዎች በእጃቸው ያለውን ሰርቲፊኬት በአካል ቀርቦ በመመለስ አዲሱን ዲጂታል ይዞታ ማረጋገጫ ሰርቲፊኬት በ ሰላሳ ቀናት ውስጥ መውሰድ ይችላሉ በሰነድ ና በመስክ ለማረጋገጥ በተሰራው ስራ በመብለጥና ና በማነስ ተመላሽ ሆነው በዲጂታል የይዞታ ማረጋገጫ መብት ላልተፈጠረላቸው 120 የሚጠጉ ይዞታዎችም ኤጀንሲው በአጭር ጊዜ ውስጥ አጣርቶ ምላሽ እንደሚሰጥም ገልጿል የህዝብ ታዛቢዎች በተገኙበት 21436 ይዞታዎችን ለማካለል ና ለመቀየስ ታቅዶ ለ22000 በላይ ለሆኑ መሰራቱ ተነግሯል ባለይዞ በመሬት ልማትና አስተዳደር ጽፈት ቤቶች በመቅረብ የሚጠበቅባቸውን መረጃ እንዲያሟሉ ጥሪ መቅረቡንም ከአዲስ አበባ ከተማ ኮሙኒኬሽን ያገኘ ነው መረጃ ያሳያል። በ 14 ዓ.ም. የበጀት አመት ከ700 ሚሊየን ብር በላይ በመስተናይ ተመዘበረ ጥሬ ገንዘብ እንዲታገድ ማድረጉን ፍትህ ሚኒስቴር አስታውቋል። ተቋሙ በአሁኑ ወቅት በክርክር ላይ ያሉና ክስ የተመሰረተባቸው የመንግስትና የህዝብ ሀብቶች እንዲታገዱ ማድረጉን በመግለጽ ከ88 ሚሊዮን ብር በላይ ጥሬ ገንዘብ እንዲሁም ደግሞ 10 ካሪ ሜትር መሬትን ጨምሮ የተለያዩ ተሽከርካሪዎችና መኖሪያ ቤቶች እንዲመለሱ ማድረጉን ተናግሯል በዚሁም መሰረት 1 ሚሊዮን ብር ጥሬ ገንዘብ ከ 7 44 ሚሊዮን ብር በላይ የሼር ገንዘብ ና የ27 ሚሊዮን ብር በወንድ እንዳይንቀሳቀስ በፍርድ ቤት መታገዱን አስታውቋል ከዚሁ በተጨማሪ የ41 ካሬ ሜትር በላይ መሬት ታግዶ በፍርድ ቤት የክርክር ሂደት ላይ መሆኑን ጠቅሷል መረጃው ነው በቀጣይ አስር ቀናት በተለያዩ የሀገሪቱ ክፍሎች ላይ ቀጣይነት ያለው የዝናብ መጠን እንደሚኖርና በአብዛኛው ምዕራብ አጋማሽ የሀገሪቱ ክፍሎች ላይም አመዝኖ እንደሚታይ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል በምዕራብና በደቡብ ምዕራብ የሀገሪቱ ክፍሎች የዝናብ ስርጭቱ ቀጣይነት እንደሚኖረውም ተገልጿል በሚቀጥሉት አስር ቀናት በኦሮሚያ በአማራ በትግራይ ቤንሻንጉል ደቡብ ምዕራብ ኢትዮጵያ ና በደቡብ ብሄር ብሄረሰቦች ና ህዝቦች ጥቂት የማይባሉ ቦታዎች መደበኛ ና ከመደበኛ በላይ ዝናብ የሚኖራቸው ሲሆን በአንዳንድ አካባቢዎች ላይ ደግሞ ከባድ ዝናብ ሊኖር ይችላል ተብሏል አንዳንድ ክልል ከተሞች በአብዛኛው ከቀላል እስከ መካከለኛ መጠን ያለው ዝናብ እንደሚኖር የጠቀሰው ኢንስቲትዩቱ ሌሎች የአገሪቱ አካባቢዎች ደግሞ በአብዛኛው ደረቅ ሆነው እንደሚሰነብቱ በማህበራዊ ትስስር ገጹ ላይ አስታውቋል ከተጓዦች አገልግሎት ባለፈ በሚሰጠው የጭነት አገልግሎት በርካታ ለማቀፍ ሽልማቶችን መቀዳጀት የቻለው የኢትዮጵያ አየር መንገድ በቅርቡ ሶስት የጭነት አውሮፕላኖችን በኪራይ ወደ ሀገር ቤት ሊያስገባ ስለመሆኑ ተነግሯል አየር መንገዱ ከአሜሪካው የአውሮፕላን አምራች ኩባንያ ቲታን አቬሽን ጋር በገባው የኮንትራቱል መሰረት ቦይንግ 736 300 ኤአርኤስ የተሰኙ የሶስት የጭነት አውሮፕላኖችን ነው ወደ ሀገር ቤት ሊያስገባ መሆኑ የተገለጸው የመጀመሪያው የጭነት አገልግሎት የሚሰጥ አውሮፕላን በያዝ ነወር ወደ ሀገር ቤት እንደሚገባ ሁለተኛውም እስከ ፈረንጆቹ 222 መጨረሻ እንዲሁም ሶስተኛው በ223 ገብቶ እንደሚጠናቀቅ የቲታን አየር መንገድ ዋና ስራ አስፈጻሚ መናገራቸውን ፍላይት ግሎባል ዘግቧል የአውሮፕላኖች ወደ ስራ መግባት የኢትዮጵያ አየር መንገድ ስራ ለማጠናከር ብለውም ደግሞ ግቡን ለማሳካትም ከፍተኛ አስተዋጽኦ እንዳለው በመረጃው ላይ ተጠቅሷል በጅቡቲ የሚገኘው የኢትዮጵያ ኤምባሲ ከሀገሪቱ የባህር ዳርቻ ጥበቃ ሀይል ጋር በመተባበር ባለፉት ሰባት ወራት የባህር ላይ ጉዞ ሲያደርጉ የነበሩ 767 ኢትዮጵያውያን ፍልሰተኞችን ህይወት መታደግ መቻሉን አስታወቀ የጅቡቲ የባህር ዳርቻ ጥበቃ ኃይል ና ብሔራዊ ባህር ኃይል ጳግሜ አምስት ቀን 2014 ዓ ም 196 ኢትዮጵያውያን ፍልሰተኞችን አሳፍራ ወደ የመን የምትጓዝ ህገ ወጥ ሰዎች አዘዋሪ ጀልባን በቁጥጥር ስር መዋል መቻሉ በመረጃው ላይ ተጠቅሷል ከ ዘጠና ስድስቱ ፍልሰተኞች መካከል ሀያ ዘጠኙ ሴቶች መሆናቸውን የገለጸው መረጃው ለፍልሰተኞቹ አስፈላጊውን ድጋፍና ክትትል በማድረግ ወደ ሀገራቸው እንዲገቡ መደረጉንም ተናግሯል ከዚሁ ጋር በተያያዘ ሶስት የውጭ ዜጎችና አንድ ኢትዮጵያዊ በህገ ወጥ አዘዋዋሪነት ተጠርጥረው ለፍርድ መቅረባቸውንም ሰምተናል መረጃውን በጅቡቲ ከሚገኘው የኢትዮጵያ ኤምባሲ የማህበራዊ ትስስር ገጽ ተመልክተናል